የኮምቦልቻ ከተማ አስተዳደር የቦርከና ወንዝን በመጠቀም የልማት ስራዎችን ለማከናወን ከወሎ ዩኒቨርሲቲ ጋር በትብብር እንደሚሰራ አስታወቀ። የአማራ ክልል ከተሞችና መሰረተ ልማት ቢሮ ጽዱ ከተሞች ለኢትዮጵያ ከፍታ በሚል መሪ ሀሳብ የጽዳትና የአረንጓዴ ልማት ማስጀመሪያ የንቅናቄ መድረክ በኮምቦልቻ ከተማ አካሂዷል። ሳላዲን ሰይድ ተጨማሪውን ይዟል። የአማራ ክልል ከተሞችና መሰረተ ልማት ቢሮ ጽዱ ከተሞች ለኢትዮጵያ ከፍታ በሚል መሪ ሀሳብ የጽዳትና የአረንጓዴ ልማት ማስጀመሪያ የንቅናቄ መድረክ በኮምቦልቻ ከተማ አካሂዷል። 17 ማህበራትን በማደራጀት በከተማዋ በሚገኙ ቀበሌዎች የጽዳት ስራን እያከናወኑ መሆኑን የገለጹት የኮምቦልቻ ከተማ አካባቢ ጥበቃ የአረንጓዴ ልማት ጽዳትና ውበት ጽህፈት ቤት ኃላፊ ደሳለኝ እጅጉ ከተማዋን ጽዱ ለማድረግ በቅንጅት እየተሰራ ነው ብለዋል። ከደረቅ ቆሻሻ አያያዝና አወጋገድ ጋር በተያያዘ በተለይ ከዚህ በፊት ከተማ አስተዳደራችን ማህበራት ተደራጅተው የተወሰኑ ማህበራት ቆሻሻ የሚያነሱበትና የሚሰበስቡበት ሁኔታ ነበር የነበር ነው። 2016 ላይ ይህንን ማህበር ወደ 17 አሳድገን 4 ሙሉ በሙሉ አውትሶርስ የተደረገላቸው ማህበራትና 13 ደግሞ በመንግስት ድጋፍ ስቲል ግን የአውትሶርስ መንገድ የያዙ ማህበራት አሉን። በድምሩ 17 ማህበራት ወደ 257 አባላት አሏቸው። እነዚህ ማህበራት እነዚህን ይዘን 3 ተሽከርካሪዎችን ይዘን ቆሻሻን ከቤት ለቤትና ከድርጅቶች የማንሳት እንዲሁም ወደ ዲስፖዛል ሳይት የመውሰድ ስራዎችን እያከናወንን ነው። የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ወንደሰን ልሳነ ወርቅ ኮምቦልቻ ከተማ የተፈጥሮ ጸጋን እየታደለች በመሆኗ እነዚህን ጸጋዎች የገቢ ምንጭ ማድረግ እንደሚገባ ገልጸዋል። በመሆኑም ከተማ አስተዳደሩ ከወሎ ዩኒቨርሲቲ ጋር በመተባበር የቦርከና ወንዝን የማልማት ስራ በእቅድ መያዙ ጠቁመዋል። በቅርቡ እኛ ከወሎ ዩኒቨርሲቲ ጋር አሁን እየጀመር ነው አለ የቦርከና ፕሮጀክትን በተመለከተ ከመነሻው ጀምሮ እስከ አውትሌቱ እስከ መጨረሻ ድረስ የሚሄደውን በምን መንገድ ቦርከናን ለልማት፣ ለስራ እድል ፈጠራ፣ ለቱሪዝም አጠቃላይ ከአረንጓዴ ልማት ጋርና ለቱሪዝም አገልግሎት ከሚሆንና ኢኮኖሚ እንዲያመነጭ ተደርጎ እየታሰበ ፕሮጀክቶችን እየሰራ ነው ያለው። ይህንን በቅንጅት በከተማ አስተዳደሩና ከወሎ ዩኒቨርሲቲ ጋር ሌሎች የሚመለከታቸው አካላቶች ጋር በመሆን ለመስራት በዝግጅት ላይ ነው ያለነው ማለት ነው። ማህበረሰቡ አካባቢውን ጽዱ እንዲያደርግ ግንዛቤ በመፍጠር ከተሞች ውብ እንዲሆኑ እየተሰራ መሆኑን በአማራ ክልል የከተሞችና መሰረተ ልማት ቢሮ የደረቅ ቆሻሻ አገልግሎት አስተዳደርና የአረንጓዴ ልማት ዳይሬክተር አወቀ ሙኔ ተናግረዋል። የከተሞች መጨመር ህዝብ ቁጥርም የሚጨምርበት ሁኔታ ነው ያለ። ከዚህ ጋር ተያይዞ የደረቅ ቆሻሻ አብሮ የሚያድግበት ሁኔታ ነው ያለ። ይሄ ደረቅ ቆሻሻ በአግባቡ መወገድ ካልቻለ ደግሞ ለከተሞች ብክለት አሉታዊ ተጽዕኖ ያሳድራል። ስለዚህ ይሄን ሚቲጌት የሚያደርግ የአረንጓዴ ልማት ስራ መሰራት መቻል አለበት። እንደ ክልል ይሄንን ዘርፍ ውጤታማ ለማድረግ አንደኛ ኗሪ ህብረተሰብ በእጅጉ ባለቤት እንዲሆን የግንዛቤ ፈጠራ ስራዎች እየተሰሩ ይገኛሉ። ከዚህ ጋር ተያይዞ ቀጣይነቱን ለማስቀጠል የቆሻሻ አስወጋጅ ማህበራት ተደራጅተው ወደ ተግባር የገቡበት ሁኔታ አለ። በክልላችን ነባራዊ ሁኔታ 138 ከተሞች የተደራጁ ማህበራት አላቸው። የአማራ ክልል ከተሞችና መሰረተ ልማት ቢሮ አማካሪና የመሰረተ ልማት ዘርፍ አስተባባሪ ሽሜክ እንዴም ጽዱ ከተሞች ለኢትዮጵያ ከፍታ በሚል መሪ ሀሳብ በኮምቦልቻ ከተማ መጀመሩን ገልጸው ተግባሩ በቀጣይም በሌሎች የክልሉ ከተሞች ተጠናክሮ ይቀጥላል ነው ያሉት። በመኖሪያ አካባቢም በንግድ አካባቢም የወንዝ ዳርቻና ሌሎች ተከትለን የከተሞች ፕላን በሚያስቀምጠው መልኩ እንደዚህ አይነት ቦታዎችን አረንጓዴ አድርገን አለምተን ማኔጅ አድርገን ለእይታ ማራኪ ይሆናሉ፣ ለጤንነት ውብ ይሆናሉ። በዋነኝነት ደግሞ የአጠቃላይ የባዮዳይቨርሲቲውን ማኔጅ ያደርጋሉ ማለት ነው። በዚህ ደረጃ ይህንን ለማድረግ ቀጣይነት ያለው ስራ ለማድረግና ከተሞች ጽዱና ውብ ለማድረግ የዛሬው መድረክ የዛሬ ያካሄድ ነው መድረክ የፓናል ውይይታችንም ህብረተሰቡ ጋር ጥን ከተሞች መንገድ ያጸዳንበትም ዋናው ምክንያት ይህንን ሜሴጅ በቀጣይነት የምንሰራው ከተሞቻችን ጽዱና ውብ ማድረግ የሁሉም ዜጋ ድርሻ መሆኑን ማብሰሪያ ፕሮግራም ነው። በመርሃ ግብሩ ላይ የኮምቦልቻ ከተማ አስተዳደርና የአማራ ክልል የስራ ኃላፊዎች እንዲሁም የከተማዋ ነዋሪዎች የጽዳት ዘመቻ አካሂደዋል።